ክብርህን አውልቅ አሉ። ዛሬ እኔ ቀኑን ምሽት ምሽቱ እንዴት ሆኖብኛል? መተን ማላይ ከንጉሴ ጎን ቆሜ ግንባር መቅጠም ቢያቅተኝ ይብቃ ሲለኝ ብርሃኔን ነጠቀኝ። ዘመኑ የህዳር ወር በሽታ ጀነፈር ህዝቤን የጨረሰበት ጣሊያን ከህንድ ባስመጣቻቸው ከብቶች ከብቶቻችንን የጨረሰችበት ምኒልክ ላይ የጦርነት አዋጅ የታወጀበት ዘመን ነበር። ሞላ ቤትን ሰማሁት። ሰለሰኛ ማታይንም እንደምታሸተኝ ያውቃለሁ። ታራር ገራገ አንደምን እንደዱላ አንየን ከረሰኝ ላካፍል ወሬ ባጃ ባጥቁት ሰው ሲጣሪ ተደለላ በተካረ ነገረኝ እንጂ ምን ይከረ አላካር ውል ፈራረም ነው አላጉት ለታራ እንደራሴ አንተ ነው ጋር ውል ፈራረም ቃል ቆረጥ ሰማ መቼም ታገር ቢነጫት ነው እንጂ ተደለላ እንጀራ ላቃዱሰት ዶላጅ እሱስ ንከብላ ቢላጉሙት ፈረስ ቢጭኑት አያ ሆነና ነገሩ ይህ ነጫ አጭባ ፈረንጅ አንተ ፈራሚ አንተ ፈራሚ ሆኖ አገሬስ ገባ ሰምበለት አንጽፎ ተቀበለው። ይገርማ ጀነራል አንቶኒ እንደምታስበው አላጣላ ሰው አይደለም። የአገሬ ሰው እልህና እንጀራ ማስጨረሳ ተበታ አለስ ወጥቶ አይታገሉት ካልታገለ በቀር ነውና እስቲ ሆና ወደ ደረሱ ዛሬ ገራ መጀመሪያ ይህን እንጂ መጨረሻ ላላውቆ የምታየኝ ስልክ ይሁን ግደለህም በላስቲ እንሄድም እቺ ብሎ ስልክ ና ሰላምም አይደል ማታ ከፈፋሰበኝሳ ተካሜም አይደል ተባውም ይገባበትን ጉድጓድ መስጂ እንጂ ማ ነገር ጣለ። በመተማ ላይና በትግራይ በኩል ያስጋሪዎች ቁጥር ጨምሯል። የናጡት ነካሾች እንደስ እንደማሳ አናታቸው ብለ ካልታላቸው ነገ አረብ ወስ ከብዳበላሽ ጠላት ቆይ ሲገባ በአንድ በኩል ወይ ጠላት ሰፈር ፍርጠጣ ምን የሚሉት ቂልነት ነው ራስን በራስ ለበጣ ጠላትን ፈርቶ ወይ ጠላት ሸሽቶ ገድ ያልሞትም ብንወጣቸው ይረጃ። የአስጋሪዎች ቁጥር ቢጨምር በአንዳንድ ሆም ገለባ ነው ጎተራ ይሞላ ቶቸው ሂዱ። ሀበሻም አይበሉ ሀገር ትትናፍቃቸው ይመለሳሉ። ሐሳብ እኮ አይከፋም ግን ሀገር በልጆቿ ተከርታ እንዴት አስቻሉ። ታውቀ ጊዮርጊስ ከድንቅላት ልብ ሀይቅ ነው ትዕግስት ያስፈልጋል። መጨረሻው ሰው ሀገር ሰው መውጋት ነገ ሀፍረት ነው። ባይሆን ጄኔራል አንቶኒ ጦማ ይዞ መምጣቱ አይቀርምና አጥመ ጊዮርጊስ በእኛ በኩል ያረቀቀውን ልፋፍ ይዞ እንዲመጣ ንገረው። እሺ ሀብተ ጊዮርጊስ አይንህን መተማ ላይ በርተት አድርገው። ይሄ ነው የሚለው እኔ ለጊዜ ስመጣ ወንዱ ያለው ሴት ብቻ ግን ይዜ ነው የመጣው ማንም ያለው እንዲህ ስታወራ ቋንቋም ሳያት ሀገሬን እየረጋገጥክ ነው የሚመስለኝ። ሌላው ሀብቴ ቅጥባጣቶ ለሴት ያለህን ቦታ ከራስ ያድርገው አለዚያ ከድርጊያ ኑሬ መቆም እንዳይሳል። ፊት ባዛቶ
ምን ነው? ሁሉን አጣ? አዎ፣ ፈሳስ ቋንቋ። ዮሴፍ አማርኛ ይሰራ። እኔ ኢጣሊያና ፈረንሳ ይሰራ። ቆየ። ንጉስ መምጫቸው ደርሷል። እኔ ደግሞ ሳዬ በላኒ ናራ እኔን አስቤ ነው መርካ የታለው እናንተ በኩል የረከከው አስቤ ሲመጣ አንድ ላይ ተደረቡታለሁ እስከዛ ሚሳይ ሊብላ ሩባቲ ነው በተሰኘች መርከብ ተቋም በግዚያው የኢትዮጵያ የነበረ መሬት ለጣሊያን በስሟ ዞረችላት። ያኔ ነበረ ጣሊያን በመጽዋ በኩል እየሰለለች ትግራይ እየገባቸው ተያይ ተስፈረተሩ ሰይዱ ቆይተው ነበር። ታዲያስ በ1879 ዓመተ ምህረት በብሪታንያ አደራዳሪነት የኢትዮጵያና የግብጽ ወል እንዲሁም የአድዋ ወል ህይወት ውልበት ያው ነው የአድዋ ወል የሄዱ አንድ ነው። በዚህ ጣላሮች ቀድሞ በመቃታቸውና የመጽዋን ደሴት ግማሽ በግማሽ ከፍለው ስለያዙ የመጽዋን ወታደሮች እዛው መጽዋ ላይ ሰገሰጋቸው። ወትሮስ ከመጽዋ መቾንና ችግሩ ከሰሜኒቱ ኢትዮጵያ እንጂ አው ሁሉም አጼ ዮሐንስ ነበሩ። በድል ላይ ግን ካቶ አደረቧት ሄድሜላሉን አባረጋ። በል ድል እንጥራ። በ1885 ጣሊያንን ዶጊያ ላይ ድል ነስተነዋል። የካቲት 1880 ሰዓት ላይ ራሳቸው አጼ ዮሐንስ ጣሊያን አሽመድምደው ሀገሪቱን ሊፈጠቅ አድርገውታል። አዎ ጣሊያን በጉልበት መግዛት እንደማይችል አስተምሮታል። ለዚያ ነው ጦማር እየያዘ በየቤተ መንግስቱ ደጃፍ እልፍኝ የሚቆመው። እንደረስቸው ውሎ እኮ አለቀ። ኧረ ውጭ አለ ሄደው አምባሰር ከምትገኝ የስማ ንጉስ ቦታ ላይ ውሉን ተፈራረሙ። ውሉም 20 ጉዳዮችን የያዘ ነው። ይህም ውል እንዳይረሳ የማይረሳው የውጭ አለ ብሎታል። ታዲያስ የቀረው የትርጉም ጉዳይ ብቻ ነው። እሱንም አንቶሎኒ እኔ አስተርጉም ይዤ እመጣለሁ ብሎ ይዞት ሄደ። አይ እኔ እኮ በዚህ ባዛቶ እምነት የለኝም። ምክንያቱም ህልም አላሚው ህልም ነው፣ ለተርጓሚው ግን እጣ ፈንታው ነው። ባሻው መንገድ ይተረጉመለታል። ያም እኮ እኔ ግርም የሚለኝ ወጪ ለመጣ ባላንጣ ለጫ ጨባ እንግዲህ አገሬ ንካ እኔ ምንም አቆየ ፍታውራ ይገራገር አይደለውማ እንደነስ ይለካ እንት ያለው ግዲ ልቆለ እኔ ቢራራ ታላቁ እነሱ ዘንድ ይላሉ። ታካ ዳንጎሊኖ ፈባሻን ባሳ በላ ቢርማቶ ማፖል ዲፓርሳቶ ኢታሊያ ጀነራል ፔድሮ አንቶሎኒ ባይ እኔ ጀነራል እንጃ ነገር ስራ ሁሉ የጣላይ መልክተኛ እንጂ ጀነራላት መስል ብትለይ ነው። ምን ላድርግ ብለህ ነው? እኔ ሆሎም ነው አሁን የመጣው ወይ ነው አታደረንም። ለምን ዛሊያን ይናገር ይችላል። ከዛ ከዛን ያ ከረሳ እንደሆን ሞቱ ልደቱ ነው። አሁን ከሚነግርበት አሁንስ መግባትን ይመርጣል። ሞቱ እንደስለቱ ነው። ይህን እንደረሳን ህዝብ ይሰማ እኔ እውነት ካሉ የኢትዮጵያ ህዝብ አቶ ምኒልክን አክርፏል። ብዙ የተጣላ አለ፣ ከፔንሲል ብዙ ካላል፣ ከሱ ጋር ጦርነት የሚወጣ ያላ እሱም መኩርና ታውታላችሁ። ነገና ተብላላ አንተ ትግባዘቱ ውዳ ከቤተ መንግስቴ ነጫይት መቤቴ አስመ ጎርጊስ መጥቷል። አስገባው። ምን ይገትራል? መቤቴ እንደምን ዋሉ?
የተላከውን የጦማር መልእክት አይቼ ማላመጥኩት። እና ያው ያንዶ ገነ ምን ማለት ነው? አማርኛው ሌላ ፈረንሳይኛው ሌላ ነው። ሁሉም ከንጉሱ ጋር ይምጡና አንድ ላይ እናወጋበታለን። ዛሬ ይሄ ነው ወጋችን። እሺ ምን ሰርቶ አልበተን ያለ ሆኖ ወጉ ተፋ። ተዋሰው ወግ ምን አጠፋ? ያገሬ ቋንቋ ብቻ ቢሆን እንደ ቀኔ ፈታተቼ እንደ ሙክት ብልት ሁሉ ገውን አስይዘው ነበር። የቃላት ድርት ወቢደረት እንዴት ቀኔ ይሆናል? ቃሉ ሳትለፍ ሳትወጥ ነገር ሳትቀር ሳሙን ወርቁ ሴቱ ነው ከሰቀልክበት አውርደው። አንቀጽ 17 የሶስቱን ቋንቋ ትርጉም ይለያያል። አማርኛው እንደዚህ ይላል፤ የኢትዮጵያ ንጉሠ ነገሥታት ከአውሮፓ ጋር የሚያደርጓቸውን ማንኛውንም ግንኙነቶች በጣሊያን በኩል ብቻ እንዲያደርጉት ይላል። አማርኛው ይላል፤ የኢትዮጵያ ንጉሠ ነገሥታት ፍቃድ ከሆነ ከአውሮፓ ጋር የሚያደርጓቸውን ግንኙነት በጣሊያን በኩል ማድረግ ይቻላል ይላል። ፈረንሳይኛው ደግሞ የኢትዮጵያ ንጉሠ ነገሥታት ጥገኝነቱን ተግባር ላይ ያዋለ ከአውሮፓ ጋር የሚያደርጓቸውን ማንኛውንም ግንኙነቶች በጣሊያን በኩል ብቻ ማድረግ አለበት ይላል። ጥገኝ ለማንም ወንዘራሽ ዋርካ የበቀለ በቆሎ መሰላቸው እጅ ስጡኝ ንጉሠ እጅ ልጠማቸው። አፈር መብላት በብልሃት አለ። አንተ በያዘ ያጋምሾ የሚመስለው ያ ሳጥን ተሰንቆ በከሞት ቆይቷል። በሬ ጀመርከው ቅኔ ቀር ጌታዬ፣ ይህ ልዩነት ካልጠፋ ነገ በራስ አናት ላይ ሳት እንዲሉ በደስ ሀገራችንን ማንደዳችን ነው። የተማሪ ባለጌ ፋሽኑት ራስጌ ፋሽኑት ግርጊያ ላይ ሀገሬሽ እሱም አውቃቂ አነሳ ነው። ምንም ከባህር ባንሻገር ከአገር ባንወጣ እውቀት የዘለቃል። ደምን ከቀይ ስር ቀላቅሎ ሊያወጅ አብረ ነው። አቃቢ ጉባኤ ሰር ይህንን ጉዳይ መከመሩበት አሁኑ አጠቀላችሁ ላይ እንዲሁም ያንን የጥቅማቶ ታንቶ ላይ አሁኑ ነው። አሬ ነው መጥቷል። ምን አይነቱ ማጅግር ነው? በላስቀበው ሴኮቲ ቤሎ በጣም ታምራላችሁ ማለት ነው። በታላይኛ እንዴት ባላችሁ ምን ነው ጂቢያ ያቾት ይመስላላችሁ? ምን አለብኝ? ምንም የለብህም። ሄኛም ጅባላ አየነው አንድ ጥፍ መረት ሰንጓትን ያየነው። አያያያያ ምን ነው እሱ? ያመጣውን ወደ ስናመሳክረው ነበር። እርስ በርሱ ይጋጫል። ከቁብረገሩም ሹፋት ይመጣል። አያያያያ ወይ ሀበሻ ችግር አያጣ ማለት ነው። እዚህ ጋ እዛ ጋ ምናምን ምኑ ጋ አጠፋ? ሀረሙት ሰፍቀሩልኝ አጥበቦች ጉዳዩን አብራሩለት። አዎ ካልቃቱ ታይጎተት ነው ነገሩ። በልቃታው ይባዘቱ እሄ ትንሽ ነው። እኛን አያታለሁ በእኛ ሲተረገ እንደዚህ ነው የሚባለው። የቡዳ ገርገፋ ሄያታ ይፋጃል። ምን አንተ ማታ ግራፍ ግራፉኛል ክሳ ሀታ ጌጊስ በላቅ ምሰው አያ
በቃ ገባ አሁን ያስተካክላል አው እንደሱ ነው የሚባለው አሁን ጭንቅላት ተቀፈተ በምን እናሻሽለው ከፈገዳቸው የኢትዮጵያ መንግስት ይገኝነት ቢትፈልግ ጣሊያንን እንጂ ሌላ አትመርጥ እንዴት ነው አሁን ይስተስማማ ንጉሶ ይፍቀዱ Ha kuraşlı başı bulat, gel bir tarafa sakçualı. Bol kontan tolani, yolun mersak kanın nafera canı. İne hulen inatan, nagena, nagemindi nav, habersak kataro piça. እንዴት አሉ ብለው አልጠየቁኝ ምሳ ሰላምም አይደል እንደ ፈረስ ተለጉመ ትጓዛለ አይነ ስውር ቦሎ እንደራከ ለበይ ቆልሞ ተርበ አንበሳ ሳረል ነው ላተረቱ ካቁም ነገሩ ሳይደል ነው አታላል ምቅብዬ እንጂ ካቁም ነገሩ ሳይደል ነው ማቋጣሪያው እንደጠፋበት ከረጢት ደስቱን እንዳጣ ክዳን ወስከምቢያው እንደጠፋበት ለማት ሳልጠይቀ እንደምትረግረኝ ስለማውቅ ነው አይ አምስ አጥቴ ሸበጥኩ ምላክ ብለ ነው ዘረሰኛው ዘረሰኛው ሲባል ለወሬ ፈጠረ እናማ ንጉሱ ሁሉ አልቀበለም አይ እኔ ንጉስ ይሄን እኮ እንክርዳድ ቀላቅሎ ሰጠው ለሞኞቹ መክረናል ይሄ ዳዘቱ አንቀጽ 17 ኢትዮጵያ ታላቀኝ ስር እንደምትሆን ጣሊያኖች ነጥበው ተፋመጡላቸው እሳቸውም ሳይተኙ ነቁ እናማ አሻፈረን ብለው ሰደራቸው የናጡት ጌጥ ነው ካልጓጠጡት መሬትም ጥቅሞ ካልረገጡት ይህች አንዲት ንጉሰ ረካለብን ቀድሜ ላይ ፊት ምገባ ረቃስ ምን ነው ሳይሆን ደረሱሳ ከቤተ መንግስት የልፍኝ ስመለከት በእሳቸው ስም የጠየቁት አንድር ሰው አንድር ሰው ለጉሬሬ መድፈኛ ሳጥቶኛ አቅም አይ በእጀ ምኞት አይገፋት ጥሩ ነው በላ አንዲት ጥሩ ንግሳለች ከዛ ላድርስ አዎ እንግዲህ ማርተ ምትሆነ መላረን ታጣጣምና ከዛ ላድርስ ከዚያ ኔርና ግሬና ቦጫታ አቺማ አንገተነ ያጎሮሮኝ አይ ተሰጣጣ አለበት ይዤው መጣል አያያያያያ ምን ነው እኔ የኢታሊያ ተወካይ ጀነራል ኮንቲ አንተራኒ ፓሪ ላይ ስካውት ኢዴቲ ኮማንድ አላስከባም ቢለው እኔን ይከለክላል መከታተል አለበት
መልከነ ተበተ እንዳ በቃቸው ገብቶች የታመምክ መስሎት ይሆናልና ታው እኔ ተናግራ አውት ያቀያል ምን ባጅ ጠየቅ ቢለስ ካውን አጣከረም ለምን አንከስተ በላሻ ያለ እኔ አስተካክላለሁ አለ እርሳው እንብ ያለ ለምን እኔ ይመለሳል ለምን ቶሎ ይጨርስ ተተነዋ አያያያያ ሶስት አመት በኋላ ይቀይ ምኑኛን አልመስል ብሏል ተተነዋል አያያያያ ምን ነው እስከ ዛሬ ተለፍተው ምን ነው ሰላም አትፈልጉም ሰላም ባልተለፋፍ ቢገኝማ ሰውን መፈራስ ይዘ ቀንበር ጠንደያረስ ካለምን ትዞር ነበር ታውን በኋላ አንተ ጉዳይ አልቁሏል በል ወደ ሀገር ተመለስ ንጉስ ሴት ኢኔ ስትናገር እንዴት ዝም ይላል ሴት እንዴት ታዛለች የሀገርህን ባላቅ እኔ ጋቿ ፈላጭ ቆራጭ መሆን ትችላል በርግፋ እግሩን አጥባችሁ ወደ ሀገሩ ሸኙ በእግሩ ደና አፈራችን ይዞ እንደ አያያያያይ አሁን ገና ትልቅ ስህተት ሰራ ዛሬያን ይቆጣል ህዝብ ይጨርሳል ከውጭ የመጣች ባዝራ ብትወልድ ድንጉና አንተን አይመስልም ተላላ ያንተ ይልቅ ያ ድንጉና አንተን ቢጠይቀኝ ኖሮ የእርቅ እርኮቴን ይሰጠው ነበር የምን ዛቻ ነው የምን ማስፈራራት እውነት ብዙ ይሞታል በኋላ ይዛዘታሉ ብዙ ጋላ ብዙ ንጉስ ከእርሷ ክልም ይዟል ታር ያላትም በኋላ ቢታለ እርሷ ትንሽ ኢጣሊያ ብዙ ነው የአበሻ ወጉ እንደ ጉንዳን የተጋደለ መስሎ መተቃቀፍ ሰምታል ለዘመዶች ነገራቸው ጦርነት ምርጫችን ባይሆን ከመረጣችሁ አፍንጫችን ውስጥ አፈር እስኪገባ እንታገላል አዎ ጦርነት ምርጫችን አይደለም ቢሆንም ነብር ጅንጉርጉርነቱ ኢትዮጵያን ማንነቱን መፋቅ አይችልም ምን ነው ስጋ በሉ ፈራ ተባዛ ያቸው እስቲ ሁሉንም ጦርነት ሲሰሙ ፊታቸው ደም ሲነዝራቸው ተመልከታቸው ሞት ልደታቸው ሞት ስለታቸው ያቸው እስቲ የፈራለ ማንም ቢሞት ግድ አይሰጣቸው ያያ ስጋ ደርግ ቢሞቱም ይታወሳል ሰምታል ውጣ ለዘመዶች ነገራችሁ ጦርነት ምርጫችን ባይሆን ከመረጣችሁ አፍንጫችሁ ውስጥ አፈር እስኪገባ እንታገላለን ትግራይ ላይ አሸንፈናል አሁንም እናሸንፋለን ቀንጥሎ ቀን ቢያወርዳት የእኛን ድመት አይበላታል ነጭ አይጥ ውጣ የሚባል የለም እዚህ ይቀዳል ሞሪሬ ቶቲ አዋጅ አስነግር ጦርነት ይቻው ነጋሪት ይመታ ከደርበው ያገሬ ሰው አሃ አንቶኒዮ ያለት ነገርሳ ያው ለማስገበረ በለን ብዙ ክፍለ ሀገሮችንና መኳንንቶችን አስቀይመናል እነሱሳ እነሱንማ ምን አጠይቅ የወንድም ጠላት ሊሆን ይችላል የወንድ ጠላት እኮ ነው ይሄ ማንም አያፈገፍግም ሁሉም ለኢትዮጵያ ሀገራቸው ይሰለፋል ከዜት እስከ መኳንንቱ ሃይማኖት ማንነት ሳይለይ ሁሉም ይጠራል ፈጣሪ በቸርነቱ እስካሁን ጠላትን አጥፍቶ አገርን አስፍቶ አኑሮኛል እኔም በፈጣሪ ቸርነት አለው እንግዲህ ብሞት ሞት ለሁሉም ነውና ስለ እኔ ሞት አላዝንም እንግዲህ ፈጣሪ አሳፍሮ ያውቅ እኔም በፈጣሪ አልጠረጠር አሁን ግን ሀገር የሚያጠፋ ሃይማኖት የሚለውጥ ፈጣሪ ወሰነልን ባህር አልጎበተው እኔም የሀገሩን ከብት መረጭ የሰውንም መድከም አይቼ ዝም አልኩ እሱም እንደ ብንፈል መሬቱን ይቆፍር ጀመር አሁን ግን በፈጣሪ እርዳታ አገሬን አሳልፍ ያልሰጠው አገሬ ሰውን ከዚህ ቀደም አልበደልህኝ አንተም እስካሁን አላስቀየምሁ ጉልበት ያለህ በጉልበት ህደ
ክብደት የሌለህ ለልጅህ ለምሽትህ ለሃይማኖት ስትል ማዘን እርደ ወስልተህ የቀረህ ግን በኋላ ትታለኛለህ። አልምርህም ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት ይኩን የታወረኑ ከተላግግ በለው በለውና ተራብረን ከጎናችን ኖሯል። ምስራቆቹም ሳይቀሩ ከደቡብ ከሶማሌ ከአፋር ሁሉ ተሰብስበዋል። ኦሮሞዎቹም ፈረሳቸውን ይዘው በኩሬታው እንደሚደርሱ መልእክት አኑረዋል። ከሐረርም ሁለት ሰዎች አብዲና አህመድ ሁለት መድፍ ይዘው ወደ አድዋ አቀንተዋል። መልካም ከፈረንሳይ ከመጡ ስድስት መድፎች ገጥመሯቸው የሚመጡት ገበሬዎችም ምሽር ያዙትን ፊት አርግዳል። ያልታጠቁትን ከገዛናቸው 5000 የሚንግቶን ጠመንጃ አስታጥቃቸው 6 ሚሊዮን ጥይትም ግምጃ ቤታል አከፋፍላቸው ጦሩንም አደራጅ። ረጃ አዝማች ጓንጎለ መልእክት ልኳል። ምን ይላል ይሄ የሽፍታ? ስንት ዓመት ሲዋጋ ኖሮ አሁንም ጠባማረ ንጉሥ አይፍቀዱልኝ ደሩን ቀርቼ ላምጣሉ። ሰከን በል ሄንንም ለጣላኖች አቆየው። ገና መልእክቱን በወጉ መሽ ተናግሮ ጨረሰና እሱ እንዳለውማ የገለጠባለ። በዛም ላይ እስከ ዛሬ ድረስ ስዋጋውት ከርሚያለሁ። አሁን ግን ይማሩኝና አጎሎት ተሰልፌ ይህን ጠላቴን አጋሚዶ ልዋጋው ሲል ጠይቋል። ይባርክ እንዲህ የተቀደሰ ሀሳብ መልካም ነው። ምሬ አለው ማረኝና አብረን እንቆም በለው። እሺ ጌታዬ።
ሁለት ሰዎች ተበጅ ተበሩ ደጃፍ ቆሟል። አስገባቸው። ካምባላ ገሬ መጣ ነው። ቀደም ከጄን አስቀይሜ ጦር እንዳወር ተከልክያለሁ። ይፍቀዱልኝ፣ ለአገሬ ሞደግ መኛለሁ። ረሰም የወገሬ መረማመጃ ይህን ዘንድ ማጸናለሁ። አንተስ ጥሩ አንቺ ሎጥሽ እንዳበል ማለው ባላል የጊድን እስነት ጦር ሜዳ ገብቼ ባሩን እያሰጠ ከወንድሜ ጎን ደመልበስ ንገሩኛለ። እንዲያሞች አፈር ከሚበላ ለአገሬ ወድቄ አሞራ ቢበላ ይመርጣል። እጅሽ የቤት እንጂ ከጎራዴ ከፍላጻ ወይ ከምን ሸርም ላጭም የተጋባ ይመስል ምንድነው ሙያሽ? የጦር ሙያም የለ። እንዲያው ጊዜ ሰጠኝ እጣን ካራርባል የመጣ ለማለሰሰብ ፎክሬ ከቤቴ መቀመጥን ማቸው ይህነት ሳልፈጅ አልፎጅ። አሁን በቤቴ የአምባላገን ግንባር ለኛ ይተው ብቻችን ይሽለን በት ታምንባት አለ። እርግጥ አድርጌ እህቴም አይደለች መኖሯን በወድላት ከጎንን ልሙት ለሀገር እንደስትል ብሸሽ እፍረት ይሆንብኛል። ልባችሁን ወድጇል። ዘለሰኛ እንኳን ደስ አለ። ኢትዮጵያ ድራጋለች ጣሊያንን አንበርክካ ወደ ሀገሯ ልካለች። በላገፈኝ የሀገሬ ህዝብ አላሳፈረኝም። መቼ አንተስ ብትሆነ በጸሎት ተነግታት። ታዲያስ በል እንግዲህ አያሳያትን ጦርነት ያላሳየውን ሸግነት አሳየው ለጥቅለት። በል እንግዲህ እንዳጋልከኝ ዘንዲያ ማስ የኔም ክንድ ተመላኩ ሰይፍ የሰላ በሆነ አሳያለሁ። በላስልኝ ለጥቅለት። ተዚያ ስቶ ተፎገራ ሚኒሊክ ቆሞ በቀኝ በግራ አርሶ ድም ብሎ ለአገር ሲያወራ ገድዬ መጣሁ ተጎበር ጋራ የጎበርና ታትቆጅብኝ ተተተኛ በጣርገ ካርታ አበላብኝ በካርታ ጥይት ብለው ደረጉ አልተመለሰም አልጆረቢቱ ግናው ሚኒሊክ የመንጠር ሳት ለአገሩ እጅ ለነብሱ አይሰስም። የአገሬ ጀግና ግባ በለው ግባ በለው የአገሬ ጀግና አመለው የአገሬ ጀግና አላሳየውም እንግዲህ የሀገሬ ጀግንነት ያሳየው እንግዲህ ንጉሴን እኮ በጠረሉ ለየዋለሁ።
ጀግና። የሞተውም ሞተ፣ የተረፈውም ተመለሰ። ደሙን አፍሶ አጥንቱን ከስክሶ ሞትን ቀመሰ። እኛ እንገዛም በጉልበት አድዋ የኛ የሃይማኖት ግን የብሔራት የዘር ማንነት ያልገደበን በአንድነት ዘምተን በአንድነት ነገሰ አይደለም። ታዲያስ ዳኜ የሰንበት ዕለት አበላ ታምር እኛ ለሰው መስሎን ከጅለን ነበር። ታዲያስ ነጭ አሳረደ ለአሞራ ግብር በላንታ አሞራ እንዲህም ነው ሞቱ። አንተ ነህ የበላኸው ከፊቱ ጀግናው ጊዲዮን ገብሬ የሜዳ ዝሆን ፈረሱን ጫኑለት ይነሳ እንደሆነ እንደስ ወፍጮ ቢወቅሩት አይለሰልስም። በጊዲዮን ግንባር ማንም አይበላም። ዳኔ ተጉዞ ጉዳየ የሞስኮው ገረመው ጣሊያን ጉዳየ እንዲያለው እንግዲህ ስጋ ይዞ አለፈ አሞራ በደጅ የታላቁ ይሁን የታናሹ ልጅ አለችና ያጣ ግበለት እንግዲህ እንዴ ያዶው ጀግንነት አረከሰው ጠላት ገብርዬ በሞቴ ግባና ደግሶ ያ ነው እንጂ ጠላትማ ጠላት ነው አስገድሞ ወግደል አሽወፋሻኪውን ነው። የድል ካባን ነበር በዚህም ደስ ይበላት። ይህን እንደ ያገኘ ነው በአንድነት ህብረት ነው። እኛ ኢትዮጵያኖች የውስጥ ጠላትን ይቅር ብለን የውጭ ጠላትን መግፋት ነው። ይህንን ቀን እየጨፈርም እናሳልፎ አይደል። አድዋ ላይ ለሞቱት ጀግኖች የአምስት ቀን የሐዘን ቀን አውጃ ለሞቱት ወገኖቻችን ሐዘናችን መራር ነው። እኛን ለማቆም እነሱ ወድቀዋል። የእኛን ክብር ለመጠበቅ ክብራቸውን አፈር አስገብተዋል። ይህችን ቀን ይህችን የትግል ቀን የአድዋ ታሪክ ይዘግራታል። ክብር ለሞቱት ለተሰዉት ወገኖቻችን። ዛሬ አንዱን ታውቀናል። በማንነት መለያየት በሃይማኖት ልዩነት ቂም መቋጠር እንደሌለብን ተረድተናል። በአንድነታችን በህብረት ውህደት ልክ እንደ ዛሬው ሁሉ ጊዜ የአሸናፊነት ካባ እንደርባለን። ይህ ነው የሀገሬ ክብሯ። እንግዲህ እኛም ሀገራችንን ከወራሪ ጣሊያን ድል ካደረግን ንጉሳችንን አክብረን ንግሥታችንን ወደን ወብዳ መንበራቸው በክብር ነው የሚሸኘው። ከዚያ በፊት የሀገራችንን ብሔራዊ መዝሙር ብለን ከዚያ እንቋጭ።